በደብረ ታቦር ከተማና አካባቢው ሰላማዊ እንቅስቃሴ በመፈጠሩ መደበኛ ማህበራዊና ኢኮኖሚያዊ ክንዋኔዎች እየተከናወኑ መሆኑን ከተማ አስተዳደሩ ገለጸ። የከተማዋ ከንቲባ ደሳለኝ በላቸው ተጨማሪ መረጃ ሊሰጡን በስልክ መስመራችን ላይ ይገኛሉ። አቶ ደሳለኝ ስለ ጊዜዎት እጅግ አድርጌ አመሰግናለሁ። አሁናዊ የከተማዋ እንቅስቃሴ ምን ይመስላል? ደብረ ታቦር አሁን እየተፈጠረ ያለውን አንጻራዊ ሰላም በማጽናት ወደ ተሟላ ሰላም ለማሸጋገር እየሰራን ያለ ነው። በዚህም የህዝብ ግንኙነት ስራ እየሰራን ነው። የውጭ አመራር ስምሪት እና የጸጥታ ስራ እየሰራን ነው። አባቶቻችን ሽማግሌዎች እና ሃይማኖት አባቶች እያገዙን ነው። በተጨማሪም ውይይት እና የህዝብ ግንኙነት ስራ እየሰራን ነው። በቅንጅት ከዞኑ እና ከዙሪያ ወረዳዎች ጋር አንድ ላይ እየሰራን ነው። በዚህም የተሻለ አንጻራዊ ሰላማችን አጥንተን እስካሁን በተሻለ መልኩ ህዝቡ የተለመደውን እንቅስቃሴ እንዲያደርግና ሙሉ አገልግሎት ሰጪ ተቋማት ተከፍተው ለህብረተሰቡ እያገለገሉ ይገኛሉ ማለት ነው። መደበኛ የማህበራዊና ኢኮኖሚያዊ እንቅስቃሴዎች እንዲቀጥሉ ከህብረተሰቡ ጋር እየሰራችሁት ያለው ስራስ ምን ይመስላል? እንግዲህ መጀመሪያው ሰላም ዋናው ምንጩ የህሊና ነው። የታወቀ ህሊናና ልቦና ሰላም ይኖር አይችልም። ትልቁ የህሊናና የልቦና ሰላም እንደሆነ የጸና መንግስት አጠቃላይ ውይይቶችን፣ የአመራር ስምሪቶችን እና የጸጥታ ስምሪቶችን በማድረግ ስራ እየሰራን ነው። ህዝባችንም እያገዘን ነው። አሁንም ድጋፉ ከኛ ጋር ነው። የሀገር ሽማግሌዎች እና የሃይማኖት አባቶችም እያገዙን ነው ማለት ነው። በመጨረሻ ይህን ሰላም ለማስቀጠል ለማህበረሰቡ የሚያስተላልፉት መልእክት ምንድን ነው? ለደብረ ታቦር እና ለአካባቢ ህዝብ የማስተላልፈው መልእክት አሁንም ያለውን አንጻራዊ ሰላም ይዞ በመጠበቅ ራሱንና አካባቢውን በመጠበቅ ሰላማችን ወደ ተሟላ ሰላም እንድናሸጋግር አሁን ያለበትን ሁኔታ በመደገፍ እንዲተባበር ጥያቄ ያቀርባለሁ ማለት ነው።